ሰላም የተከበራችሁ የዚህ ቻናል ቤተሰቦች ኦፕሬሽን ማኔጅመንት ዩኒት 3 ፓርት 3 ስለ ዲዛይኒንግ ሰርቪስ የምናይ ይሆናል። የዚህ ዩኒት አንደኛው ፓርት የሆነው ዲዛይኒንግ ሰርቪስ የምናይ ይሆናል። ከመጀመሪያችን በፊት ይህን ቻናል ሰብስክራይብ ያደረጋችሁ ላይክ እንድታደርጉ ሰብስክራይብ ያደረጋችሁ ሰብስክራይብ እንድታደርጉ የሁልጊዜ መልእክታችን ነው። ቀጥታ ወደ ዛሬው ክላስ ኦኬ እንደነገርኳችሁ ነው ዲዛይኒንግ ሰርቪስ የሚለውን የዚህ ቻፕተር ሌላኛውን ፓርት ዘንዳችሁ መተላል። ስለ ሰርቪስ ዲዛይን ከማድረጋችን በፊት ከዚህ በፊት ስለ ፕሮዳክት ዲዛይን አይተናል። ፋክተር አፌክቲንግ ፕሮዳክት ዲዛይን ኤንድ ፕሮሰስ ኦፍ ፕሮዳክት ዲዛይን የሚሉትን አብዛኞቹ ነገሮች ነካክተናል ራይት። በዚህ ክላስም የሚሆኑት ነገሮች የሰርቪስ ዲዛይን ፕሮሰሶችን ማወቅ መቻል አለብን። ከዛ በፊት ሰርቪስ እና ፕሮዳክት ምንድነው ልዩነታቸው የሚለውን ሃይላይት ለማየት እንሞክራለን። ከዛ ቀጥታ ወደ ፕሮሰሱ ነው መንገባ። ሰርቪስ ዲዛይኒንግ ፕሮሰስ የሚለውን ዳይሬክትሊ እንገባና ከኤ እስከ ኤፍ የምታያቸውን እያንዳንዶችን በዝርዝር እናያለን። አብራችሁ ቆዩ። Okay, designing service. Most of issue discussed in this chapter are applicable service organization as they are to manufacturing. However, they are unique to service that first our attention, special challenge for service design. service design ብዙ ነገሮች አሉ። በዚህ ቻፕተር ምናቸው ብዙ ነገሮች አሉ ግን ከማኒፋክቸሪንግ መጀመሪያ በምን ይለያል? ሰርቪስ ዲዛይን ደግሞ ሰርቪስ ዲዛይን እናደርግ ፎር ዩኒክ ከስተመርስ ዩኒክ ቢሄቪየር ያላቸውን ከስተመሮች ስፔሻል የሆነ ሰርቪስ ዲዛይን ያስፈልገናል። እንደ ማኒፋክቸሪንግ አንድ ፕሮዳክት ማምረት ስንል ያው የከስተመሩን አብዛኛውን ወንት ብቻ ማስገባት አይደለም። ስለ ሰርቪስ ዲዛይን ከማየታችን በፊት ሰርቪስ እና ማኒፋክቸር ካምፓኒዎች ምንድነው ልዩነታቸው? how are service differ from manufacturing የሚለውን ያው በመጀመሪያው ቻፕተር አይተናል። in the first chapter we learned about two basic features that make service organization differ from manufacturing. they are the first things is እንግዲህ በመጀመሪያው ቻፕተር የሁለቱ ልዩነት በዋነኝነት በሁለት መሰረታዊ ነገሮች አይተናል። the first thing is intangibility of the products produced. The second thing is high degree of customer contact. በታንጂቢሊቲ ነው ምን ለያቸው ሁለቱን። የመጀመሪያው ነገር በታንጂቢሊቲ ነው፣ ሁለተኛው ደግሞ በከስተመር ኮንታክት የዲግሪ ኦፍ ከስተመር ኮንታክቱን ነው። ኢንታንጂብል ፕሮዳክት ነው ብለናል። ሰርቪስ ከማኒፋክቸርድ አንደኛው የሚለይበት መንገድ ኢንታንጂብል ፕሮዳክት ነው የሚያመርት ፕሮዲዩስ የሚያደርግ። ሰርቪስ ኦርጋናይዜሽን ፕሮዲዩስድ አን ኢንታንጂብል ፕሮዳክት which cannot be touched, which cannot be seen, የማይታይ የማይዳሰስ የማይጨበጥ። it cannot be stored in inventory and later used and or trade in another models or in another periods. ኢንቨንተሪ ላይ እናስቀምጠው ማንችል፣ ያስቀምጥነውን ልንጠቀመው ማንችል፣ እንደገና ልንሸጠው ማንችል ስቶር ላይ ለማስቀመጥ ቁጠሩት። ያ ነገር ኢንታንጂብል ፕሮዳክት ነው እንለዋለን። ሰርቪስ ፕሮዲዩስድ ኢን ኤክስፔሪየንስድ ባይ ከስተመር ያው ዲፔንድ የምናደርግበት እንግዲህ ሰርቪስ ዲዛይን ስናደርግ ዲፔንድ ከምናደርግበት ነገሮች ውስጥ የከስተመሮቻችንን ኤክስፔሪየንስ በማየት ነው አይደል? ኤክስፔሪየንስ እንግዲህ ፕሮዳክት ዲዛይን ላይ ከስተመር ዋንት ምን እንደሚፈልጉት ምን አይነት ቃል የሚፈልጉት የሚለውን ነገር ነበር ምንድናመርት። ሰርቪስ ላይ ስንገባ ከስተመሮቻችን ምን ያህል ኤክስፔሪየንስ አላቸው፣ ምን ያህል
ኤክስፒሪየንስ ልምድ አላቸው። እኛ ከልምዳቸው ከደንበኞች ኤክስፒሪየንስ በላይ ነው መሆን ያለብን ሰርቪሱን ዲዛይን ስናደርግም ሆነ ፕሮዲዩስ ስናደርግ ማለት ነው። So the design of service needs to specific exactly what customer is supposed to experience, right? Experience. ለምሳሌ ካኒዮን ሬንጅ ስፓ የሚባል ማለት ነው። የስፓን አገልግሎት የሚሰጥ an entity, it may be relaxation, comfort and pumping that mean treat with extreme. እነዚህን ሁሉ ኦፈር የሚያደርግ ካኒዮን ራንች ስፓ የሚባል ድርጅት ነው። ሶ ይሄ ድርጅት ከሚመጡት ካስተመሮች ምን መሆን መቻል አለበት? በላይ መገኘት መቻል አለበት። ኤክስፒሪየንሱ ከነሱ በላይ ሆኖ አገልግሎቱን መስጠት መቻል አለበት። ራይት ኢትዮጵያ ውስጥ ታዋቂው እንግዲህ የሚሰጡ አንደኛው ዳጊ ስፓ የሚባለው ነው። ብዙ አድቨርታይዞችን እየተጠቀሙ ያለው በአሁኑ ሰዓት። ሶ ልክ እንደዚህ አይነት አገልግሎቶች ከከስተመሮች በላይ ሪላክሴሽን፣ ስለ ሪላክሴሽን እውቀት ሊኖረው ይገባል። ስለ ኮምፎርት፣ ስለ ፓምፐሪንግ that means treating with experience ትሪት ከማድረግ አንፃር treating with extreme እነዚህ ነገሮችን ከከስተመሮች በላይ experienced መሆን መቻል አለበት ካምፓኒ። It's may be efficient and speed such as offered by FedEx የሚባል ደሊቨሪ ድርጅት ደግሞ የደሊቨሪ የሚሰጥ አቅርቦት ከታይም ጋር ከኤፊሽንሲ ጋር የተባለውን እቃ በአጭር ጊዜ በማምጣት ላይ ይሄ ምንድነው ማለት ነው? የሰርቪስ ይሰጣል ማለት ነው። ሰርቪስ ስለዚህ ከሰርቪስ ከከስተመሮች ኤክስፒሪየንስ መብለጥ መቻል አለበት። ስለዚህ ልናካተው የምንችለው defining the customer experience is a part of service design። እንግዲህ ሰርቪስ ዲዛይን ፓርት ላይ የሚካተት ኢንክሉድ የሚሆን ፓርት የሆነ ነው ማለት ነው። ሰርቪስ ዲዛይን also require identify precisely exactly what the customer going to be feel, think and consequently how he or she is going to behave or to manage። እንግዲህ ሰርቪስ ዲዛይን ስናደርግ ከስተመሮቻችን ስለኛ አገልግሎት ስለኛ የምንሰጠው ሰርቪስ ምን ይሰማቸዋል፣ ምን ያስባሉ የሚለውን ነገር ግምት ውስጥ ማስገባት አለብን። ሪኳየር ሰርቪስ ዲዛይናችን ላይ መጠየቅ መቻል አለብን። it's not always an easy or soft smooth, right? ሁሌም ግን ቀላል ይሄ ነገር ባይ ዘ ወይ ቀላል ነገር ሊባል አይችልም ነው። ቀላል ነገር አይችልም። so the first service manufacturer company differ from service company differ from manufacturing company is intangibility of product ካለ the second is high degree of customer contact. So service organization typically have a high degree customer contact, right? service organization ግልጽ ነው ከcustomer contact ከmanufacturer ይልቅ service organization high ነው. So the customer is often present while the service is being delivered, such as a theater, restaurant, ባንክ። ስለዚህ ሰርቪሱ ደሊቨር የሚሆነው ከስተመሮች ከመጡ በኋላ ከስተመሮች ካዘዙ በኋላ ከስተመሮች ሀፕን ካረጉ በኋላ ፕሬዘንት ከሆኑ በኋላ ነው ሰርቪሱ ደሊቨር መሆን የሚጀምረው። ለምሳሌ ቲያትር ቤተ ተውኔት የሚባሉ ቤቶች ቲያትር ቤቶች ምንድነው ሰው ሳይገባ ቲያትሩ አይጀመርም። ሰው ከሌለ ቲያትሩ አይቀርም። ሰዎች ከገቡ በኋላ ተመልካቾች ከገቡ በኋላ that means in another sense ከስተመሮች ከገቡ በኋላ ቲያትሩ ይጀምራል። that theater is the service። ሬስቶራንት ቁጭ ብላችሁ ካዘዛችሁ በኋላ ነው አይደል ሰርቪሱ ደሊቨር የሚሆንላችሁ። ባንክ it's service ብዙ የሚሰጡ አገልግሎት like እንደ ኤግዛምፕል መጠቀም ይችላል። also the contact between the customer and service provider is often or many times the service itself, right? እንግዲህ የከስተመር እና የሰርቪስ ፕሮቫይደሩ ወይም ሰርቪስ የሚሰጠው አካል ኮንታክታቸው ምንድነው ማለት ነው? ሃይ ነው። ባጭሩ ሃይ ነው። በሁለቱ መካከል ብዙ ጊዜ ሃፕን የሚያደርገው ከስተመሩ አገልግሎቱን ለማግኘት ሲመጣ ነው። right? ሃፕን የሚያደርገው ይሄ ነው። such as what you experience at doctor's officers። እንግዲህ በዶክተር ኦፊስ ውስጥ ኤክስፒሪየንሱ ምንድነው የሚለውን ብዙ ታካሚዎች ይመጣሉ። ብዙ ታካሚዎች እየመጡ የሆነ ሰሞን ላይ አብዛኛው በሽታ ተመሳሳይ ሲሆኑ
የሆነ ሰው ሲመጣ ደንበኛ ከስተመር ሲመጣ የሚሰማውን ስሜት ፊሊንጉን ይነግረውና ከዛ በኋላ ምን ያደርጋል? ያዝለታል ማለት ነው። ስለዚህ ባጭሩ ከስተመር እና ሰርቪስ ፕሮቫይደሩ የሰርቪስ የሚሰጠው አካል ሃይ ኮንታክት ነው። ሃይ ኮንታክት ለመሆን የግድ ከስተመሩ ሰርቪሱን አገልግሎቱን ፈልገው ወደ ሰርቪስ ፕሮቫይደሩ መምጣት መቻል አለበት። for a service to be successful this contact need to a positive experience for the customer። ይህ ሰርቪሱ ሰክሰስፉል እንዲሆን ይሄ ኮንታክት በከስተመር እና በሰርቪስ ፕሮቫይደር ያለው ኮንታክት ፖዚቲቭ ኤክስፒሪየንስ ፖዚቲቭ መሆን መቻል አለበት። and this depends greatly on service provider, right? ይሄ ነገር ዲፔንድ የሚሆነው ደግሞ በሰርቪስ ፕሮቫይደር ነው፣ right? ዶክተሩ ያመናጨቀ ምንናም ሆኖ አትጠነቀቅም ምናምን ያመናጨቀ እንትሚለው ከሆነ ፖዚቲቭ የሆነ በከስተመሩና በሰርቪስ ፕሮቫይደሩ ሪሌሽን ሊፈጠር አይችልም። ስለዚህ ይሄ ነገር ፖዚቲቭ ኤክስፒሪየንስ ፎር ዘ ከስተመር ሃፕን የሚያደርገው ዲፔንድ ኦን ሰርቪስ ፕሮቫይደሩ እንደ ሰርቪስ ፕሮቫይደሩ ይወሰናል ማለት ነው። ሶ የሁለቱን ዲፈረንስ የማኒፋክቸር እና በሃይላይት ለማየት ሞክረናል። ሶ ቀጥታ ወደ ሰርቪስ ዲዛይን ነው የምንገባው። እንግዲህ ሰርቪስ ዲዛይን ፕሮሰሱ ምን ይመስላል የሚለውን ለማየት እንሞክራለን። Pieces that are allowed to just happen rarely or infrequently meet customer needs። እንግዲህ ሰርቪስን ዲዛይን ከማድረጋችን በፊት የከስተመርን ኤክስፔክቴሽን የከስተመርን ኤክስፒሪየንስ መለየት መቻል አለብን። ምክንያቱም በኤክስፒሪየንስ ልክ እኛ ሰርቪሱን ደሊቨር እንድናደርግለት ማለት ነው። ሶ ይሄ በሰርቪስ ዲዛይን ላይ ሰክሰስ የሚባሉ world class services that come to mind McDonald, Nordstrom, Federal Express, Dinsey። እነዚህ በሙሉ all characterized by impeccable ወይም free from error, free from fault design ብለን ማሰብ እንችላለን። ሶ እነዚህ ካምፓኒዎች የሰርቪስን ዲዛይን ሲያደርጉ ከስህተት ከፎልት ከብሌም ፍሪ ፍሮም የሆኑ ካራክተራይዝድ የሆኑ ካምፓኒዎች ነው ብለን እናነሳለን። ማክዶናልድስ እናነሳ እያንዳንዶችን ሰርቪስ ደሊቨር ከማድረግ በፊት ብዙ ስቴፖችን ምክንያቱም ሰርቪሱ ደሊቨር ሲሆን ምንም አይነት ኤረር እንዳይፈጠር እነዚህ ካምፓኒዎች ሰርቪስ ዲዛይን ላይ በጣም ፐርፌክት የሚባሉ ካምፓኒዎች ናቸው ነው ባጭሩ ይሄ ነገር የሚያወራው። ሰው ወደ ዋናው ነጥብ ስንሄድ ሰርቪስ ዲዛይን is more comprehensive. That means covering completely and occur more often or more times than product design። እንግዲህ ከፕሮዳክት ዲዛይን ይልቅ ሰርቪስ ዲዛይን በጣም ብዙ ጊዜ ይተገበራል፣ ኦከር ያደርጋል፣ comprehensive ነው፣ more comprehensive ነው። So the inherent variability of service process requires that the service system be carefully designed። እንግዲህ ከፕሮዳክት ዲዛይን አንፃር ሰርቪስን ዲዛይን ስናደርግ በጣም ኬርፉል መሆን አለብን። ራይት ፕሮዳክትን ስናመርት ብንሳሳት ፕሮዳክቱን ሪወርክ ልናደርገው እንችላለን። ራይት ሰርቪስን ዲዛይን ስናደርግ ፕሮዲዩስ ስናደርግ ደሊቨር ስናደርግ ብንሳሳት ከስተመሮቻችን ይርቁናል። ራይት ይርቁናል። ስለዚህ ሁሌም ሰርቪስ ዲዛይን ስናደርግ በጣም ከስተመሮቻችን ላይ ደሊቨር ከማድረጋችን በፊት ኬርፉሊ ሰርቪሱን ዲዛይን አድርገን ደሊቨር ማድረግ መቻል አለብን ሰርቪሱን። ስለዚህ ከፕሮዳክት ዲዛይን አንፃር ሰርቪስ ዲዛይን ኬርፉል ይፈልጋል፣ በጣም ኬርፉል መሆን መቻል አለብን ነው። ሶ እዚህ ጋር የምታዩት አንድ ኢሜጅ አለ፣ እሱም በደንብ እናየዋለን። ሶ 3.6 shows 3.6 shows that service design process at beginning with service concepts and ending with service delivery። እንግዲህ ፕሮዳክት ዲዛይን ላይ አይዲያ ጀነሬሽን ይጀምራል እንዳልነው ሁሉ እዚህም ጋር ሰርቪስ ዲዛይን ስናደርግ ሰርቪስ ኮንሰፕት የሚባል ዲዛይኒንግ ፕሮሰስ ኦፍ ሰርቪስ ሀብሎ የሚጀምርበት ሰርቪስ ኮንሰፕት እንለዋለን። መጨረሻ የሚያልቅበት ሰርቪስ ደሊቨሪ ሰርቪሱ
ደሊቨር ሲሆን ፎር ከስተመርስ ማለት ነው። ልክ ፕሮዳክት ዲዛይን አይዲያ ጀነሬት ተደርጎ ስክሪን ተደርጎ እያለ እንዳየነው ሁሉ ዲዛይኒንግ ላይ ቢግን የሚያደርገው ሰርቪስ ዲዛይን ሰርቪስ ኮንሴፕት ነው። የሚጨርሰው ሰርቪስ ደሊቨሪ ይሆናል። ሶ እዚህ ጋር እንደምታዩት ሰርቪስ ኮንሴፕት ይጀምራል፣ መጨረሻ ላይ ሰርቪስ ደሊቨር ያልቃል ማለት ነው። ሶ እያንዳንዶችን እናያቸዋለን። ዘ ፈርስት ስቴፕ አር ሰርቪስ ኮንሰፕት። ሰርቪስ ኮንሰፕት ምን ይላል? ሰርቪስ ኮንሰፕት ዲፋይንስ ዘ ታርጌት ከስተመር ኤንድ ዘ ዲዛይር ከስተመር ኤክስፔክቴሽንስ ራይት። ምንድነው ሰርቪስ ኮንሰፕትን ዲፋይን ስናደርገው አይዲያ ጀነሬሽን ጋር በጣም ይገናኛል። ሰርቪስ ኮንሰፕት እኛ ሰርቪስ የምንሰጠው ከስተመሮቻችን ታርጌት ዘ ከስተመር የምናደርጋቸው ከስተመሮች እነማን ናቸው? ሁለተኛው ደግሞ እኛ ሰርቪስ የምንሰጥባቸው ከስተመሮች ሰርቪስ ደሊቨር የምናደርግበት ከስተመር ኤክስፒሪየንሱ ምን ያህል ነው? ራይት ኤክስፒሪየንሱ ምን ያህል ነው የሚለውን ነገር ማወቅ መቻል አለብን። ኢት ኦልሶ ዲፋይን ሃው our service is differ from others። ከሌሎች ካምፓኒዎች ከሌሎች ሰርቪስ ፕሮቫይደሮች የኛ ሰርቪስ ምንድነው ለየት የሚያደርገው? how it will be compete in marketplace. Sometimes service are successful because their service concept feels previously unoccupied, unoccurred, empty niche or different from general accepted mode of operation። እንግዲህ አንዳንድ ሰርቪስ ፕሮቫይደሮች ስኬታማ የሚሆኑት እንደዛ አይነት ሰርቪስ ከዚህ በፊት ተሰጥቶ ማያቅ፣ ከዚህ በፊት ለሆነ ግሩፕ የተለያየ ሰርቪስ የሚሰጥ፣ ለምሳሌ ለዳህና ለሀብታም ራይት። ልክ እንደ በዛ ሴንስ እዚህ በፊት ተደርጎ የማይታወቅ የሰርቪስ አሰጣጥ ሲጠቀሙ ሰክሰስፉል የሚሆኑ አሉ። ስለዚህ ባጭሩ ሰርቪስ ኮንሴፕታችን ምንድነው? እዚህ ጋር እንደምታዩት ዘ ፈርስት ዲዛይኒንግ ፕሮሰስ ኦፍ ሰርቪስ ይሆናል። ሰርቪስ ኮንሰፕትስ ዲፋይን ስናደርግ ሁለት ነገሮችን እንላለን። አንደኛ ዲዛይርድ ከስተመር ኤክስፒሪየንስድ ብለናል። እኛ ለምንሰጠው ከስተመሮቻችን ምን ያህል ኤክስፒሪየንስ አላቸው፣ በእነሱ ኤክስፒሪየንስ ልክ እኛ ሰርቪስ የምናደርገው ነገር ስለሚወሰን ሰው ታርጌት የምናደርገው ከስተመር ማንን ነው ራይት። የኛን ፕሮዳክት ማለት የኛን ሰርቪስ ማን ሊጠቀም ይችላል የሚለውን ነገር ታርጌት ኦፍ ዘ ከስተመር ኢንክሉድስ ሁለቱ ነገር በሰርቪስ ኮንሰፕት የሚፈቱ ነገሮች ይሆናሉ። ኢንክሉድ የሚሆኑ ነገሮች አሉ። ሶስተኛው ደግሞ ሰርቪስ ፓኬጅ የምንለው ደግሞ ሰርቪስ ፍሮም ሰርቪስ ኮንሰፕትስ ከሰርቪስ ኮንሰፕት ወደ ማን ይሄዳል? ፕሮሰሱ ወደ ዲዛይኒንግ ፕሮሰስ ኦፍ ሰርቪስ። ዘሰከንድ ሁለተኛው የሆነው ሰርቪስ ፓኬጅ ነው። ስለዚህ ሰርቪስ ፓኬጅ ኢዝ ክሬትድ ቱ ሚት ከስተመር ኒድስ ራይት። ስለዚህ የከስተመሮችን ፍላጎት ሚት ለማድረግ ለማጣጣም ክሬት የሚሆን ሁለተኛው ፕሮሰስ ኦፍ ሰርቪስ ዲዛይን ነው። ስለዚህ አንደር ዘ ሰርቪስ ፓኬጅ ዜር አር 3 ቲንግስ። ሶ በሰርቪስ ፓኬጅ ውስጥ 3 ነገሮች አሉ። ፊዚካል አይተም ይባላሉ፣ ሴንሹዋል ቤኔፊት ይባላል፣ ሳይኮሎጂካል ቤኔፊት ይባላል። የነዚህ ሶስቱ ጥምር ሚክስቸር ኦፍ ዘ ቲንግስ አር ሰርቪስ ፓኬጅ ብለን እንጠራዋለን። ሌትስ ሴይ በኤግዛምፕል እንየው። ሶ በኤግዛምፕል ስናይ ፎር ሬስቶራንትን እናንሳና ሰርቪስ ፓኬጅ ላይ the first thing is physical item ነው ብለናል። so for a restaurant the physical items consist of facility, food, drinks, tableware, napkins and other touchable commodities. physical item ሬስቶራንት ገብተን ምን መገበው ምግብ ይኖራል፣ ምን ጠጣው ነገር ውሃም፣ ለስላሳም፣ ጁስም either items is drinks right። so እነዚህ ነገሮች አሉ። ቴብሉ አለ፣ አፋችን የምንጠርግበት ሶፍት ወይም ጨርቅ ሊኖር ይችላል፣ ናፕኪንስ፣ ሌሎች ተቼብል ኮሞዲቲ ሊኖሩ ይችላሉ። እነዚህ በሚሉ ሬስቶራንት ውስጥ ገብተን የምናያቸው የምንዳስሳቸው ፊዚካል አይተም ነው። ይሄ ኢትስ ኢንክሉድስ ኦፍ ሰርቪስ ፓኬጅ። ሴንሹዋል ቤኔፊት ምንድነው ደግሞ
It's include taste, flavor of the food, sights and sounds of the peoples in the restaurant, right? ሴንሹዋል ቤኔፊት የምንለው የምግቡ ጣዕም የምንጠጣው ጣዕም ሬስቶራንት ውስጥ በዙሪያችን ገብተው የሚስተናገዱ ሌሎች የኛ ልክ እንደኛ የሆኑ ከስተመሮች የነሱ ሳውንድስ ኦፍ ፒፕልስ ራይት የነዚህ ሁሉ ሴንሹዋል ቤኔፊት ነው። ኢትስ አናዘር ሰርቪስ ፓኬጅ ኢንክሉድ የሚደረግ ነው። ሶስተኛው ሳይኮሎጂካል ቤኔፊት ምንድነው? ሳይኮሎጂካል ቤኔፊት ሲነሳ ያው ሳይኮሎጂ ጋር የሆኑ ነገሮች ነው የሚነሱት ራይት። So the first thing is rest, relaxation, comfort, status and sense of well-being. ጥሩ ስሜት የመሰማት ሁኔታ ሪላክስ ኮምፎርቱ right. So service package a mixture of physical item, sensual benefits and psychological benefit እንለዋለን። ሶ ሰርቪስ ፓኬጅን እነዚህ ነገሮች ኮንሲስት የሚያደርግ ከሆነ ሰርቪስ ፓኬጅ ደግሞ ምን ብለናል? የከስተመሮችን ፍላጎት ሚት ለማድረግ ክሬት የሚደረገው ሁለተኛው ዲዛይኒንግ ፕሮሰስ ኦፍ ሰርቪስ ነው ብለን እንጠራዋለን። እዚህ ጋር እንደምናየው እንግዲህ ሰርቪስ ፓኬጅ it is includes physical item, sensual benefits and psychological benefits. እነዚህ ሶስት ነገሮች ሚክስ ነው ሰርቪስ ፓኬጅን ይሰጠናል ማለት ነው። ሰርቪስ ፓኬጅን ይሰጠናል። ሶ effective service design recognize and define all components of service package. እንግዲህ ኢፌክቲቭ የሆነ ሰርቪስ ዲዛይን እናደርጋልና እነዚህ ሰርቪስ ፓኬጆች ሁሉም ኮምፖነንቶች ሪኮግናይዝ እና ዲፋይን መደረግ መቻል አለባቸው። finding an appropriate mix of physical items, sensual and psychological benefits and designing them to be consistent right. ሳያቋርጥ እነዚህ ሶስት ነገሮች ሳያቋርጡ ሰርቪሱን መስጠት መቻል አለብን። and service concepts is also important. ለምሳሌ ፋስት ፉድን ብናነሳ ፋስት ፉድ ሬስቶራንትስ ከማያሟላቸው ነገሮች ውስጥ ቴብል፣ ቼር፣ ቡትስ እነዚህ ነገሮች ኮምፎርቴብል አይደሉም ነው። እነዚህ ነገሮች እንግዲህ የሚበላውን ፊዚካል የሆነ ነገር ፊዚካል አይተሙን ሊይዝልን ይችላል በት ሳይኮሎጂካል ቤኔፊቱን ኢንክሉድ ሊያደርግልን አይችልም right. include the customer is served quickly and expected to consume a food quickly. Thus, the table, chair, booths are not designed to be comfortable, nor does their arrangement encourage length and personal conversation. Right? ስለዚህ ፋስት ፉድ ሬስቶራንት አንጻር ሰርቪስ ፓኬጆችን ሙሉ በሙሉ ሊይዝልን አይችልም። ስለዚህ ኢፊሽንት ነው ማለት አንችልም። ሰርቪስ ፓኬጅ ኢዝ ኮንሲስተንት። ሰርቪስ ፓኬጅ ሁሌም ኮንሲስተንስ መሆን መቻል አለባቸው። አንደኛው ተሟልቶ አንደኛው መቅረት ወይም ሶስቱም ተሟልቶ ነገ አለመኖር፣ ሶስቱም ዛሬ ተሟልቶ ነገ አለመኖር ራይት። ስለዚህ ለኮንሲስተንስ መሆን መቻል አለባቸው። from a service package the service package is consistent ብለናል right. ስለዚህ this is not the case for an upscale restaurant located in a renovated train stations. The food is excellent but difficult to enjoy. እንግዲህ ሬስቶራንት ፋስት ፉድ ላይ ምንም እንኳን ፉዱ ኤክሰለንት ቢሆንም ግን ኢንጆይመንት satisfactions of the people's sounds እነዚህ ነገሮች የሳይኮሎጂካል እና ሴክሹዋል ቤኔፊት ያላቸው ነገሮች ስለማይኖሩ ሰርቪስ ፓኬጁ ኮንሲስተንት ነው። ፋስት ፉድ ላይ ሰርቪስ ፓኬጅ ኮንሲስተንት ነው ልንል አንችልም right ልንል አንችልም ማለት ነው። ስለዚህ from service package service specification are developed right. ከሰርቪስ ፓኬጅ በኋላ ሰርቪስ ስፔሲፊኬሽን የምንለው ዴቨሎፕ ይሆናል። ሶስተኛው ፕሮሰስ ሰርቪስ ስፔሲፊኬሽን። እንግዲህ ሰርቪስ ስፔሲፊኬሽን በሶስት እንከፍለዋለን። ፐርፎርማንስ ስፔሲፊኬሽን፣ ዲዛይን ስፔሲፊኬሽን እና ዴሊቨር ስፔሲፊኬሽን ይባል ራይት።
ስፔሲፊኬሽን ይባላል። ስለዚህ ፐርፎርማንስ ስፔሲፊኬሽን ሶስተኛው የሰርቪስ ፕሮሰስ ዲዛይን ይሆናል ማለት ነው። ፐርፎርማንስ ስፔሲፊኬሽን አውትላይን ኤክስፔክቴሽን ኤንድ ሪኳየርመንት ኦፍ ጀነራል ኤንድ ስፔሲፊክ ከስተመር። ባጭሩ የከስተመሮችን ኤክስፔክቴሽን እና ሪኳየርመንት ግምት ውስጥ የሚያስገባው ፕሮሰስ ኦፍ ሰርቪስ ዲዛይን ኢዝ ፐርፎርማንስ ስፔሲፊኬሽን እንለዋለን። ስለዚህ ፐርፎርማንስ ስፔሲፊኬሽን አር ኮንቨርትድ ኢንቱ ዲዛይን ስፔሲፊኬሽን ፋይናሊ ደሊቨር ስፔሲፊኬሽን። እንግዲህ ፐርፎርማንስ ስፔሲፊኬሽን ኤክስፔክቴሽን እና ሪኳየርመንትስ ኦፍ ዘ ከስተመር ዛት ከስተመር ኢዝ ጀነራል ኦር ስፔሲፊክ ከስተመር ሊሆን ይችላል። ግን ፐርፎርማንስ ስፔሲፊኬሽን ይሄንን ኤክስፔክቴሽን ኦፍ ከስተመር ኤንድ ሪኳየርመንትስ ኦፍ ከስተመር ምንድን ነው የሚለውን ነገር ካወቀ በኋላ ወደ ምን ፕሮሰስ ያደርጋል? ወደ ምን ኮንቨርት ይሆናል? ወደ ዲዛይን ስፔሲፊኬሽን። ዲዛይን ስፔሲፊኬሽን ሲያደርግ ደግሞ ፋይናሊ ደሊቨር ስፔሲፊኬሽን። ደሊቨር ስፔሲፊኬሽን ካለቀ በኋላ መጨረሻ ላይ ሰርቪሱን ደሊቨር እናደርጋለን። ለማን? ለከስተመር። ለማየት እንሞክር ኢሜጁን። እዚህ ጋር የምታዩት ከሰርቪስ ፓኬጅ በኋላ የሚመጡ ሰርቪስ ስፔሲፊኬሽኖች በሶስት ይከፈላሉ ብለናል። በሶስት ይከፈላሉ። the first things is performance specification ብለናል። the second things is design specification። ሶስተኛው ደግሞ delivery specification ብለናል። እነዚህ ሶስቶች በቢጫ ከለር ያሉ ሰርቪስ ስፔሲፊኬሽን ይባላሉ። እነዚህ ሶስቱ ፐርፎርማንስ፣ ዲዛይን እና ደሊቨሪ ሰርቪስ ስፔሲፊኬሽን ካልናቸው አውትፑቱ ምንድነው? ለከስተመሮች ሰርቪስን ደሊቨር ማድረግ ነው። ራይት ሶ እነዚህ ነገሮች ኮንታክት ያላቸው ከማን ጋር ነው ስንል ቢትዊን ሰርቪስ ፕሮቫይደርስ ኤንድ ከስተመርስ፣ በሰርቪስ ፕሮቫይደሩ እና በከስተመሩ መካከል ፐርፎርማንስ ስፔሲፊኬሽን፣ ዲዛይን ስፔሲፊኬሽን፣ ደሊቨሪ ስፔሲፊኬሽን እና ሰርቪስ ደሊቨሪ ሪሌሽንሺፕ አላቸው። ከዚህ በፊት ካየነው ፓርቶች ሰርቪስ ኮንሰፕት እና ሰርቪስ ፓኬጅ ላይ ፕሮሰሱ ላይ ምንም አይነት በከስተመሩ እና በሰርቪስ ፕሮቫይደሩ ምንም አይነት ሪሌሽን የለም። ራይት ሰርቪስ ፕሮቫይደሩ ፐርፎርማንስ ስፔሲፊኬሽን ምንድነው ብለናል? የከስተመሩን ሪኳየርመንት፣ የከስተመሩን ኤክስፔክቴሽን አይዘር ጀነራል ኦር ስፔሲፊክ። ሰርቪስ ፕሮቫይደሩ የከስተመሩን ሪኳየርመንት፣ የከስተመሩን ኤክስፔክቴሽን ዲዛይን ስፔሲፊኬሽን ብለናል። ዲዛይን ስፔሲፊኬሽን ይሄም ዲዛይን የሚያደርገው ስፔሲፊኬሽኑ ሰርቪስ ፕሮቫይደሩ በማን ነው? ዲፔንድ ነው በከስተመሩ ነው ማለት ነው። በከስተመሩ ሶ ዲዛይን ስፔሲፊኬሽንስ ኦፍ ሚለውን ዲዛይን ስፔሲፊኬሽን must describe the service is sufficient detail for desired service experience to be replicated for different individuals at numerous locations. ዲዛይን ስፔሲፊኬሽናችን ሰርቪስን ዲዛይር በምናደርግበት ጊዜ ማለት ዲዛይን በምናደርግበት ጊዜ ሰፊሽንት የሆነ በቂ የሆነ ዲቴል የሆነ ኤክስፔሪየንስድ የሆነ እንግዲህ አንድን ሰርቪስ ለመጀመሪያ ጊዜ ስንሰጠውና አንድን ሰርቪስ ለ30 ጊዜ ስንሰጠው ኢፊሺየንሲያችን ይለያያል አይደል? replicated for different individuals at numerous locations ነው የሚለው። ስለዚህ ዲዛይን ስፔሲፊኬሽን ላይ ስንገባ ምን ያስፈልገናል? ሰፊሽንት የሆነ ሰርቪስን ደሊቨር ለማድረግ አንድ አክቲቪቲ ያስፈልገናል። activity to be performed. The specifications typically consists of activities to be performed. Right? ሰርቪሱ sufficient እንዲሆን ምን ያስፈልገናል? the first thing is activity. ተግባራቶችን ካልፈጸም፣ ምግብ ታዘን ምግቦችን ካልሰራን፣ right? So the first thing is activity. So ሌላኛው skill requirement. skill ያስፈልገናል። that means that experienced skill labor force ያስፈልገናል እንደማለት ነው። ሁለተኛው ነገር ነው። so guidelines of the service providers. the service providers ይህ ሰርቪስ ፕሮቫይደሩ የራሱ ጋይድላይን ሊኖረው ይችላል። ይሄም እንደ ዲዛይን ስፔሲፊኬሽን ይቆጠራል። ሌላኛው ነገር ደግሞ ፋሲሊቲ
ራይት አክቲቪቲዎችን ፐርፎርም ለማድረግ ኬክ ታዘን ኬክን መስሪያ ሰው ካለ ማሽኑ ከሌለን ፋሲሊቲ ተጓድሎብናል። ሶ ዲዛይን ስፔሲፊኬሽን ላይ ፋሲሊቲ ግድ ያስፈልገናል፣ ኮስት ያስፈልገናል። ዛት ሚንስ ሮ ማቴሪያል የሚገዛበት ለላቦር የምንከፍልበት ታይም ያስፈልገናል። ራይት facility size, locations and layout as well as the equipment needs are also included in design specification. ስለዚህ ዲዛይን ስፔሲፊኬሽን must describe the service። እንግዲህ ዲዛይን ስፔሲፊኬሽን ዲፋይን ሲያደርገው ዲስክራይብ ሲያደርገው የግድ ሰርቪሱ sufficient detail for desired service experience to be replicated for different individuals at numerous locations ይለናል። numerous location ይለናል። ሶ እዚህ ጋር ዲዛይን ስፔሲፊኬሽን በሰርቪስ ፕሮቫይደሩ እና በከስተመር መካከል ምን ይደረጋል? ሪሌሽንሺፕ አለ፣ ፐርፎርማንስም አለው፣ ዴሊቨሪም አለው፣ ሰርቪስ ዴሊቨሪ ላይ አለ። ሶ ስለዚህ አንደር ዲዛይን ስፔሲፊኬሽን ዜር ኢዝ አክቲቪቲስ፣ ዜር ኢዝ ፋሲሊቲስ፣ ዜር ኢዝ ፕሮቫይደር ስኪልስ፣ ዜር ኢዝ ኮስት ኤንድ ታይም estimates, right? Cost and time estimates. After design specification, delivery specification እንገባለን ማለት ነው። delivery specification እንገባለን። So delivery specification ምን ይላል? Delivery specification outlines the steps required in the work process including work schedule, deliverable. That means it's product to ፊዚካል አይተሙ ሎኬሽንስ አት ዊች ዘ ወርክ ኢዝ ቱ ፐርፎርምድ። ስለዚህ ዴሊቨሪ ስፔሲፊኬሽን እንግዲህ ሪኳየር የሚያደርገው ወርኪንግ ፕሮሰስ ያለ ሰርቪስ ነው። ይሄ ማለት ከሰራነ በኋላ ወርክ ሰርቪሱን ዴሊቨር የምናደርገው መቼ ነው? መስራት ያለብን መቼ ነው? ከስተመሩ መቼ ይመጣለት ይፈልጋል? አጠቃላይ ከስኬጁል ጋር የተያያዘ ነው። ወርክ ስኬጁልስ፣ ከስተመር ስኬጁልስ፣ ፊዚካል አይተምስ ስኬጁልስ። ራይት ዴሊቨሬብል ፊዚካል አይተም ሬስቶራንት ሼፍ ከሆነ ምግቡ ዴሊቨሬብል ፕሮዳክት ነው። ራይት ዴሊቨሬብል ፊዚካል አይተም ነው። ስለዚህ ይሄም አንደር ዴሊቨሪ ስፔሲፊኬሽን ነው። ሌላኛው ሎኬሽን ነው። ራይት ይሄ ፕሮዳክት ይሄ ፊዚካል አይተም ይሄ ሰርቪስ ዴሊቨሪ የሚሆነው እንትን የት ላይ ነው መሆን ያለበት? ፐርፎርም ሆነ ለምሳሌ ሬስቶራንት ብዙ ጊዜ ገብታችሁ ፊት ለፊታችሁ ሼፉ እየሰራው በደንብ እየሰራው ስታዩ እና ገባ ብሎ ሲሰራው ስታዩ እንደየከስተመሩ ኤክስፔክቴሽን እንደየከስተመሩ ቢሄቪየር ይለያያል። ስለዚህ የትኛው ቦታ ላይ ነው ፐርፎርም የሚሆነው ሰርቪሱ? ከስተመሮቻችን የትኛው ቦታ ላይ ነው ያሉት የሚሉትን ነገር በዋነኝነት ሰርቪስ ዴሊቨሪ ስፔሲፊኬሽን፣ ወርክ ስኬጁል፣ ዴሊቨሬብል ፊዚካል አይተም ኦር ሰርቪስ ዴሊቨሪ የሚሆንበት እና ሎኬሽን ይይዛል። እዚህም ጋር እንደምናየው ዴሊቨሪ ስፔሲፊኬሽን፣ ስኬጁል፣ ዴሊቨሬብል ኤንድ ሎኬሽን ራይት ሎኬሽንስ እነዚህ አንደር ዴሊቨሪ ስፔሲፊኬሽን። ፋይናሊ ይሄ ሰርቪስ ዲዛይን ፕሮዳክት ምን ነው ዴሊቨር የሚያደርገው ሰርቪስን ይሆናል። ፋይናሊ የነዚህ ሁሉ እንትን ሰርቪስ። ስለዚህ ይሄ ሰርቪስ ፕሮሰስ ቢጊን የሚያደርገው በሰርቪስ ኮንሰፕት ሲሆን የሚጨርሰው ደግሞ ሰርቪስን ዴሊቨር በማድረግ ነው። አንደር ዚስ ፕሮሰስ there are included different process አፍተር ሰርቪስ ኮንሰፕት ሲነሳ ሁለት ነገሮች ነው እናነሳለን። ታርጌት ካስተመርስ ኤንድ ዲዛይርድ ሰርቪስ ኤክስፒሪየንስ that means ከስተመሮች ማለት ነው። እዛ ቀጥሎ ሰርቪስ ፓኬጅን እናነሳለን ብለናል። ሰርቪስ ፓኬጅ እንግዲህ ሲነሳ በፓኬጅ ውስጥ ሶስት ሚክስ መሆን ያለባቸው ኮንሲስተንትሊ ሁሉም መኖር አለባቸው። ፊዚካል አይተም፣ ሴንሹዋል ቤኔፊት እና ሳይኮሎጂካል ቤኔፊት ደግሞ ፐርፎርማንስ ስፔሲፊኬሽን። ፐርፎርማንስ ስፔሲፊኬሽን እንግዲህ የመጣው ከይዘው ከሰርቪስ ስፔሲፊኬሽን
ኦርደር ዲ ሰርቪስ ስፔሲፊኬሽን ብለን ፐርፎርማንስ ስፔሲፊኬሽን፣ ዲዛይን ስፔሲፊኬሽን፣ ዴሊቨሪ ስፔሲፊኬሽን ብለን በሶስት ከፍለናል። እነዚህ ሶስቱ ካምስ ፍሮም ሰርቪስ ስፔሲፊኬሽን ማለት ነው። ስለዚህ ፐርፎርማንስ ስፔሲፊኬሽን ሲነሳ ከስተመር ኤክስፔክቴሽን እና ሪኳየርመንት እናነሳለን። ዲዛይን ስፔሲፊኬሽን ስናነሳ ዲዛይን ስናደርግ አክቲቪቲ ያስፈልገናል። አክቲቪቲውን ለማከናወን ፋሲሊቲ ያስፈልገናል። ፋሲሊቲውን ለማከናወን ስኪል ላቦርድ ኤክስፒሪየንስድ ስኪልስ ላቦር ወይም ፕሮቫይደር ያስፈልገናል። ሌላኛው የግድ ገቢ ለማግኘት ኮስት ያስፈልገናል፣ ታይም ያስፈልገናል ለመስራት። እነዚህ በሙሉ ዲዛይን ስፔሲፊኬሽን። አፍተር ዲዛይን ስፔሲፊኬሽን የሚመጣው ከዚህ በኋላ ደግሞ ሰርቪስ ስፔሲፊኬሽን። ሰርቪስ ስፔሲፊኬሽን ሲነሳ ስኬጁል አለ፣ ዴሊቨሬብል አለ፣ ሎኬሽን አለ። ከዚህ በኋላ ሰርቪስ ዴሊቨሪ ይመጣል። ፋይናል ማለት ነው፣ ፋይናል ፕሮሰሱ። ስለዚህ እነዚህ ሁሉ እነዚህ ያየናቸው ፐርፎርማንስ፣ ዲዛይን እና ዴሊቨሪ ስፔሲፊኬሽን ሪሌሽንሺፕ ቢትዊን ሰርቪስ ፕሮቫይደርስ ኤንድ ካስተመርስ እንድትይዙት የሚፈለገው ነበር። የዛሬው ክላሳችን ይሄ ይመስል ነበር።